በህገ መንግስቱ አንቀጽ 82 መሰረት የተቋቋመው የህገ መንግስት ጉዳዮች አጣሪ ጉባኤ የሚወጡ ህጎችን ከህገ መንግስቱ እንዳይጋጩ መከታተል በፍርድ ቤቶች በኩል የህገ መንግስት ትርጉም ሲነሳ መርምሮ ትርጉም የሚያስፈልገውን ለፌዴሬሽን ምክር ቤት መምራትና ህገ መንግስታዊ ጉዳዮችንም የማጣራት ስልጣን ተሰጥቶታል። በተለይ የህገ መንግስት ትርጉም ላይ ዜጎች ከታችኛው ፍርድ ቤት ተነስተው እስከ ላይኛው ጠቅላይ ፍርድ ቤት ደርሰው ትርጉም የሚጠይቁበት ሂደትንም ያስተናግዳል። ዛሬ በእነዚህና መሰል ጉዳዮች ላይ በነበረው የምክክር መድረክ የተጠናከረ ፍትህ ለመፍጠር የህገ መንግስት አተረጓጎም ስርዓትም ሆነ ሂደትን በተሻለ መምራት እንደሚገባ ተነስተዋል። ከወረዳ ነው የተነሳው እስከ ጠቅላይ ፍርድ ቤት ሰበር ሄደ። ሁለት የሰበር ፍርድ ቤቶች አሉን በዚያ ሀገር ውስጥ። ሁለት የኮንስቲቱሽናል ኢንኳይሪ ነው ያለን። ከኮንስቲቱሽናል ኢንኳይሪው በላይ ደግሞ ስታንዲንግ ኮሚቴ አለ። ያን ሁሉ ታልፎ ነው ፌዴሬሽን ምክር ቤት ጋር የሚደረሰው። ሃው ኦን ኤርዝ እንዴት ይችላል? አንዳ የሰዎች የግለሰቦችን ክርክርና የህገ መንግስት ነክ ያልሆኑ ጉዳዮችን ሲቀበልና በጣም ብዙ ጊዜ በዛ ላይ ሲያጠፉ ቆይተዋል። አሁን እሱን አቅጣጫ ለውጠን ወሳኝ የሆኑ ትርጉም የሚያሻቸው የፍልስፍና የህግ ፍልስፍና ጉዳዮችን በህዝብ ላይ አስተምቡ የሚችሉ ጉዳዮች ላይ ትኩረት እንድናደርግ ነው ፍላጎት ያለን። የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዓዛ ሸናፊ በዚህ ወቅት እንዳሉት በዚህ ረገድ ውጤት ለማምጣት ተርጓሚው አካል የሚቀርብለትን የትርጉም ጥያቄዎች በትላልቅና ፖለቲካዊ ትርጉም በሚሹ ጉዳዮች ላይ ትኩረት ማድረግ ይኖርበታል። መድረኩ የህገ መንግስት ትርጉም ስልጣኑ በገለልተኛ አካል መሆን አለበት የሚልና በፌደሬሽን ምክር ቤት ነው መቀጠል ያለበት የሚሉ ሐሳቦች ተንሸራሽሮበታል። የዜጎችን ሰብአዊና ዲሞክራሲያዊ መብት ከማስከበር አንጻር ነጻና ገለልተኛ የሆነ ህገ መንግስታዊ ፍርድ ቤት ለማቋቋም ህገ መንግስትን እስከ ማሻሻል ድረስ የሚደርስ አሰራር መዘርጋት፣ በዛ መንገድ ደግሞ ይሄ የፌደሬሽን ምክር ቤት የህገ መንግስት አጣሪ ጉባኤ አስጠንቶ በህገ መንግስት ማሻሻያ ማድረግ እና ነጻ የሆነ ኮንስቲቱሽናል ኮርት እንዲኖር ማድረግ የበለጠ የዜጎችን መብት ማስከበር አይሻልም ወይ የሚል ሐሳብ አለ። ፍርድ ቤቶች ላይ ያለው ኢምፓክት ምንድን ነው የሚለውን ነገር ማየቱ ጠቃሚ ነው የሚሆነው። የፍርድ ቤቶች በመጨረሻ ላይ የሚሰጡት ውሳኔ ሂዶ በፖለቲካል ቦዲ ይታያል መባሉ ብቻ ምንድን ነው የሚያሳደረው ተጽዕኖ የሚለውን ማየት ጠቃሚ ነው የሚሆነው። መረጃዎች እንደሚያሳዩት በዓለም 86 በመቶ የሚሆኑ ሀገራት የህገ መንግስት ትርጉም ስልጣንን የሰጡት ለመደበኛ ፍርድ ቤቶች አሊያም ለህገ መንግስት ፍርድ ቤቶች ነው። በኢትዮጵያ ህገ መንግስቱ ለፌዴሬሽን ምክር ቤት ነው የሰጠው። ይህ ማለት ፍርድ ቤቶች በየደረጃው ህገ መንግስታዊ ትርጉምን መሰረት አድርገው የሚሰጡት ውሳኔዎች የሚጋፋ ሳይሆን ፖለቲካዊ ትርጉም ሲያስፈልግ በፌዴሬሽን ምክር ቤት የሚታይበት አሰራር ነው። የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዓዛ አሸናፊ ቀድሞም ስልጣኑ ለፌዴሬሽን ምክር ቤት ሲሰጥም ሁለቱ ሀሳቦች የነበሩ ሲሆን አሁናዊ ሁኔታዎች እንዲቀየር የሚያስገድዱ ከሆነ ህገ መንግስቱን በማሻሻል ለመቀየር ዝግ አይደለም ብለዋል። የፓርላማው አካል ለሆነው የፌዴሬሽን ምክር ቤት መሰጠት የለበትም የሚል አቋም ያንጸባረቁ ነበሩ። ነገር ግን አብዛኛዎቹ የለም፣ ይህን ስልጣን ለፍርድ ቤቶች ልንሰጥ አንችልም፣ ፍርድ ቤት ያልተመረጠ አካል ነው፣ ህገ መንግስቱን እንዲተረጉም ስልጣን ልንሰጠው አይገባም፣ ስለዚህ ለፌዴሬሽን ምክር ቤት እንስጥ የሚል ውሳኔ ላይ ደርሰው ነበር። በጊዜ የተለያዩ ውይይቶች እየተደረጉ ነው። ወደፊት እንግዲህ ህዝቡ ከወሰነ ህገ መንግስቱን የማይሻሻልበት ምንም ምክንያት የለም። በቀጣይ አቅጣጫዎች ላይ ከተነሱት ነጥቦች ውስጥ የስልጣን ገደብ በግልጽ ማስቀመጥ የሚሉና መሰል ነጥቦች ተነስተዋል። ማሻሻያዎች እስኪመጡ የመንግስት አተረጓጎም ስርዓትን በማጠናከር የተሻለ ፍትህን መፍጠር መሰረት ያደረጉ ስራዎች እንዴት ይሰሩ በሚለውም አቅጣጫ ተቀምጧል።